ጤና ይስጥልን እንደምቆያችሁ አጤሬራ ተጀምሯል በባላገሩ ቴሌቪዥን የሳምንቱ መጨረሻ ቀናት በፊት ገጾቻቸው በዜና መልክ ምን ጉዳዮችን ያዙ የሚለውን እናስቀድምና ወደ ዋናዎቹ ጉዳዮች እናልፋለን። አዲስ ማለዳ የጉምሩክ ኮሚሽን ከመቀለ ቅርንጫፍ በኩል በሁለት ወራት ተኩል 1.2 ቢሊዮን ብር ማጣቱን አስታወቀ ይላል። በሁለተኛው ግማሽ ዓመት በቀረጥ ነጻ ምክንያት 12 ቢሊዮን ብር ገቢ ጉድለት ሊያጋጥም እንደሚችልም ጽፏል። የክልል መምህራን የ9 ወራት የተጠራቀመ የደሞዝ ጭማሪ በተባለው ጊዜ አልተከፈለም ይላል አዲስ ማለዳ። ሲዳራ በትግራይ ክልል የተፈጸመው የሰብአዊ መብት ጥሰቶች በገለልተኛ አካል እንዲጣሩ ጥሪ ስለመቅረቡ ጽፏል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ አፈጻጸም 78.3% ስለመድረሱም ሲዳራ አስነብቧል። ሪፖርተር የሀገሪቱ ባንኮች የሰጡት ብድር ከ1 ትሪሊየን ብር በላይ መድረሱን አስታወቀ ይላል። መንግስት ከውጭ የግል አበዳሪዎች የመክፈያ ጊዜ ማራዘሚያና ፎይታ ሊጠይቅ እንደሚችልም ጽፏል ሪፖርተር። የአህያ ቆዳ ንግድ መጧጣፉ ስጋት እንደፈጠረም ጽፏል ሪፖርተር። አዲስ አርማስ ኢዜማ ለ ጫው ከ140 ሚሊዮን ብር በላይ በጀት መድቧል ይላል። ኢትዮጵያ በሱዳን ላይ ተመጣጣኝ እርምጃ ለመውሰድ ትገደዳለች ሲልም ጽፏል። ለጠቅላይ ሚኒስትሩ ድጋፍ በተደረጉ ሰልፎች 30 ሚሊዮን ህዝብ ተሳትፏል ተባለ ይላል አዲስ አርማስ። አዲስ ዘመን የነዳጅ ምርቶች መስጫ ዋጋ በተከታታይ ጭማሪ ተደረገበት ይላል። የጋራ መኖሪያ ቤቶች የልማት ፋይናንስ ጉዳይ ላይ ፍተሻ ቢደረግ ከሚወራ በላይ ብዙ ችግሮችን ልናይ እንችላለን ሲል ጽፏል። በኢትዮጵያ ላይ የሚካሄደው ሀሰተኛ የመገናኛ ብዙሃን ዘመቻ ከሀገሪቱ አልፎ የምስራቅ አፍሪካ ስጋት ሆኗል ይላል አዲስ ዘመን። በመጨረሻም ፎርቹን የዋጋ ንረቱ በየወሩ ማሻቀቡን ቀጥሏል። የባለፈው ወር 19.2% ሆኖ ተመዝግቧል ሲል ጽፏል። ዛሬ ከኛ ጋር ቆይታ የሚያደርገው አላዛር ተረፈ ነው ከአልአይን ሚዲያ። ዮናስ አማረና ዋለሊክ ፍሬ ደግሞ ቆይታ እናደርጋለን። እንኳን ደህና መጣችሁ። እንግዲህ ቀዳሚ የምናደርገው ጉዳይ አዲስ ማለዳ ላይ የሰሞነኛውን ጉዳይ ይዞ ወጥቷል። በተለይ ደግሞ ከሰበብ ባለፈ ትኩረት የሚያሻው የእሳት አደጋው ይላል። በዚህ ጽሑፉ ላይ እንደ መንደርደሪያ የሚያነሳው ደቡብ ክልል፣ አማራ ክልል፣ ሶማሌ፣ ኦሮሚያ ክልል፣ አዲስ አበባ፣ ድሬዳዋ እና ሌሎች አካባቢዎች ጭምር ተከታታይ የሆነ የእሳት አደጋ እየተከሰተ ነው እና እሱን ጉዳይ በጽሑፍ በተወሰነ መልኩ በቁጥሮች ለማንሳት ሞክሮ ነው ወደ ዋና ጉዳይ የሚሄደው ዮኒ። ዝም ብሎ ተራ ጉዳዮች እንዳልሆኑ ይሄ የእሳት አደጋ መከሰት እዚህም እዛም በተለይ እየጨመረ ነው ከጊዜ ወደ ጊዜ ያለው። እንዲሁም ደግሞ ዝም ብሎ በአጋጣሚ ብቻ እንደማይከሰቱ ለየት ባለ አንግል እንድትፈትሻቸው የሚጋብዝ ጽሑፍ ነው። የእሳት አደጋ ኖርማሊ ሊከሰት የሚችል ነው ምናምን ብለ ቀለል አድርገ ልታልፈው የምትችለው አጋጣሚ ነው አንዳንዴ ማለት ነው። ሆኖም ግን ሁሌም የሚሰጡ ምክንያቶች ይላል የኤሌክትሪክ ኃይል አላግባብ መጠቀም ከኃይል አጠቃቀም ጋር በተያያዘ ነው ምክንያት ሲሰጥ የምትሰማው። ከዚህ በስተጀርባ ምንም ነገር የለም ወይ ብሎ ሊያጋጣጥም ይሞክራል ነገሮችን። ለምሳሌ አሁን ድሬዳዋ አካባቢ ሄድና ድሬዳዋ ዩኒቨርሲቲ መቃጠሉን አረማ ዩኒቨርሲቲ መቃጠሉን ይነግራል። ዝም ብሎ ነው ወይ የደረሱት ብለ ራስን ጠይቃለ። ይሄንን ብቻ አይደለም ሌሎች አካባቢዎች ሄድና የገበያ ቦታዎች ከኮልፌ ይጀምራል ወደ ቡራዩ ይወስዳል ሌሎችም ባህር ዳር ጅጅጋ ያደርስና የገበያ ቦታዎች ላይ ሆን ተብሎ የሚመስሉ የእሳት አደጋዎች መከሰታቸውን በደንብ አድርጎ ያስቀምጣልና ከበስተጀርባው ከአደጋዎቹ ቁጥር መበራከት በስተጀርባ ምን አለ ብለ ለራስ መልስ እንታፈላልግ የሚጋብዝ ዘገባ ነው። አዎ እንደምንሻ ለምሳሌ የአዲስ አበባ ላይ በስድስት ወራት ውስጥ ብሎ ሪፖርት ይዞ ወጥቷል። 110 የእሳት አደጋዎች ተከስተዋል። 5 ሞት እና 157 ሚሊዮን ብር የሚገመት ንብረት ስለመወደሙ ጽፏል። ከዛ መሃል የተወሰኑት በፐርሰንት 20 ምናምን የሚሆኑ 24% 25% አካባቢ የሚሆኑት በንግድ ተቋማት አካባቢ የተከሰቱ ናቸው ብሎ ነው ዮኒ የሚያነሳውን ሀሳብ የሚደግፈው። አዎ ትክክል ነው። ዮኒም እንዳነሳው ሁሉ አሁን በተለይ የሚከሰቱትን የእሳት አደጋዎች ዝም ብሎ በሻማና በኤሌክትሪክ መስመር ችግር ምክንያት ብቻ የሚከሰቱ አድርጎ ከማሰብ ባሻገር ማሰብ እንዳለብን ጭምር መጠርጠር እንዳለብን ጭምር የሚያሳይ ዘገባ ነው አዲስ ማለዳ ይዞ የወጣው። በተለይም ደግሞ በሀገሪቱ የተለያዩ አካባቢዎች ያጋጠሙ የእሳት አደጋዎች አሉ። እነዚህ የእሳት አደጋዎች ካሁን በፊት ምናልባትም ለውጡ ከመጣ በኋላ ጠንከር ብለው እየተመለከትንባቸው ለውጥ መጣ ከሚባልበት ጊዜ ጀምሮ ጠንከር ብለው የተመለከትንበት አሁን ደግሞ በተለይ አዲስ አመት ከመጣ በኋላ ደግሞ በዚህ በአዲስ አበባ ከተማ ላይ በርከት ብለው የየቀን የለዜና የሆነበት ጠዋት ተነስተህ ልክ ሌሎች አካባቢዎች ላይ በህግ ማስከበር ችግሮች ወይም ደግሞ በተለያዩ የጸጥታ ችግሮች ምክንያት ይህን ያክል ህዝብ ተጎዳ እንደምትለው ሁሉ ዛሬ ስትነሳ ይህን ያክል ንብረት ወደመ ሚል ዜና ነው የምሰማው። ይህን ያክል ቃጠሎ ተከሰተ። ስለዚህ አሁን የዕለት የህይወት አካላችን እየሆነ ነው ማለት ነው የእሳት ጉዳይ።
ስለዚህ አሁን ለልክ እስከዛሬ ድረስ ምክንያት ተብለው እንደሚጠቀሱት ሁሉ ዝም ብለን በሻማ የመጣ ነው ወይንም ደግሞ በቸልተኝነት በኤሌክትሪክ መስመሮች ችግር ምክንያት ወይ በማርጀታቸው ምክንያት የመጣ ነው ብለህ ብቻ ራስህ ዝም ብለህ መታለፈው ጉዳይ አይደለም። ከዛ ባሻገር ማሰብ እንዳለብን ከባክግራውንድ ከጀርባ ያለው አካል ምን እንደሆነ ማጥራት እንዳለበት ህዝቡ ራሱ አካባቢውን ጠንቅቆ ሊጠብቅ እንደሚገባ ጭምር የሚያሳይ ዘገባ ነው እየወጣው። እዛውን ወረድ ብለህ ስታነብ ጽሑፉ ላይ የአዲስ አበባ ከተማ ምክትል ከንቲባ አዳነች አበበ ያሉትን ኮት አድርጎ ነበር። የጥፋት አላማቸው ያልተሳካላቸው አካላት ሆን ብለው የፈጸሙት ብለዋል። ማናቸው የጥፋት አላማው የሚፈጽሙት? አሁን መቼም ከመንግስት ነው ይሄ መግለጫ የምንሰማውና ቢያንስ ፍንጭ የሚሰጥ ነገር እኮ መስማት አለብን። ሁሉ ጊዜ ድፍንፍን ያለ ነገር ይሄን እኮ ማንም ሰው መገመት ይችላል። እንደዚህ አይነት ነገሮች የት ነው የሚከሰተው እነማን ምናቸው እየተጎዱ ያሉት የሚለውን ስታነሳ መገመት ይችላል እንደ ሰው። ሶ መንግስትም እንደ ሌማኑ ሰው የሚያወራ ከሆነ ትክክለኛ መረጃ እንዴት ነው ማግኘት የሚቻለው የሚለውን ጥያቄ ታነሳለ ይሆን? አዎ መጠርጠር የሚያስችሉ ብዙ ነጥቦችን ያነሳለ። ዳዊት አስታጥቄ ነው የጻፈውና ወላይታ ይላል ወላይታ ሶዶ ከተማ ውስጥ 5 ጊዜ ነው ገበያው የተቃጠለው፣ ለአምስተኛ ዙር ተነደደ ይላል። አሁን በቅርቡ ዩሴ ገበያው ሆን ተብሎ ነው እየነደደ ያለው ብለህ እንድትገምት የሚጋብዝ ነገር ነው። ለምሳሌ እኔ የማውቀውን ንገር፣ ሀረር ላይ ሁሌ ይሄ ሸዋበር ገበያ ይነድ ነበረ፣ ሁልጊዜ ማለት ነው። በአመት አንዴ መንደዱ አይቀርም ነበር። ተደራጁ፣ ድጋሚ እናስፍራችሁ ምናምን ይባልና ምን አይነት ነገር እንደሚወጣ ታውቃለህ? አዲስ ሊስት ዝርዝር ስም ዝርዝር ይወጣል። ገበያው ላይ ቦታ ያልነበራቸው ጉልት የሌላቸው ሱቅ የሌላቸው ሰዎች ተሰግስገው ታገኛለህ። እንግዲህ ገበያው ውስጥ የሚነግዱ ሰዎች በጣም ይተዋወቃሉ። መጨረሻ ላይ ኤልፓ የራሴን ግቢ ውሰዱ ብሎ እዛም ሰጣቸው፣ እዛ ውስጥም ነደደ። ዩሲ ገበያው ውስጥ አዳዲስ ሰዎችም ለማስፈር ሲፈለግ ወይም አዳዲስ ሰዎችን ለመጥቀም ሲታሰብ እንደዚህ የሚደረግም ሆን ተብሎ የሚደረግ የእሳት አደጋ ይመስላል ማለት ነው። ያረሩ ዝም ብሎ ኮይንሲደንስ ብቻ ላይሆን ይችላል። የወላይታ ሶዶ ከተማውንም እንደዚሁ መጠርጠር ይችላል። ለአምስተኛ ጊዜ እየነደደ ነው ያለው። አዲስ አበባም እንደዚህ ከበስተጀርባ ሰዎች አሉ ቢባል ተገቢነት አለው? ዝም ብሎ በአቦሰጥ የሚደረግ ስፔኩሌሽን ብቻ አይደለም። እና አጋራዋለሁ የከንቲባዋን ንግግር ልልህ ነው። ትንሽ የሚሆን ትልቅም እሳት ይድረስ የአሁን ላይ የምናየው የውድመቱ መጠን እጅግ ከፍተኛ የተጋነነ ሊሆን ይችላል። ለምሳሌ ደቡብ ወሎ ውስጥ 2 ሱቆች ነደዱ ይላል። 2 ሱቆች ነደዱ፣ 1.2 ሚሊዮን ብር ከሰረ ኪሳራ ደረሰ ይላል። ምዕራብ ኦሞ ውስጥ ደግሞ 586 ሚሊዮን ብር ኪሳራ ተመዘገበ ይላል። ስንት ቤቶች ምናምን ነደው? 1840 አካባቢ ነደው። 2 ሱቆች ያስከተሉትን ውድመት አስበዋል። እንግዲህ ትልልቅ ንብረት የሚይዙ ናቸው ማለት ነው። አሁን ሱቆቻችን ገበያ አካባቢ ያሉ የንግድ ቤቶች ምሳሌ ትልልቅ ሞባይሎች፣ ኤሌክትሮኒክስ ዲቫይሶች ምናምን ውድ ንብረቶችን ይይዛሉ ማለት ነው። ሌላ ደግሞ እንመልከት። አሁን ከምናነሳው ስፔኩሌሽን ወይም ደግሞ ግም ሊሆን ይችላል ከሚለው ወይ ከጥርጣሬ ባለፈ ደግሞ ስትመለከት እሳት አደጋዎቹ መቼም ከዚህ ከረጅም ጊዜ ጀምሮ ሲከሰቱ የነበሩ ናቸው። በተለይ በእንደዚህ አይነት ግንቦት ላይ የካቲት መጋቢት አካባቢ ላይ እንደዚህ ነገሮች የተለመዱ ናቸው። በአዲስ አበባ ተፈጥሯዊ ነው ብለህ ብታስብ እንኳን የአደጋ ግምት ይሄ ሊከሰት ይችላል የሚለው ጥንቃቄ፣ ከዛ ደግሞ ከተከሰተ ብለህ ዝግጅት ደግሞ ስትመለከት እንደ ሀገር ጽሑፉ ላይ የሚያነሳው ምንድን ነው 100 ከ100 ሚሊዮን ያለፈ ህዝብ ያለበት ሀገር ላይ ግን ምን ያህል ለአደጋ የተዘጋጀ አሰራር አለ የሚለውንም ያነሳል። ትክክል ነው። በነገራችን ላይ የዝግጁነት ሁኔታው ምን ያክል የደከመ እንደሆነ ነው የሚያሳየው። እሳት ዝም ብሎ ሊያጋጥም እንደሚችል ይታሰባል። ነገር ግን አሁን ለምሳሌ ለማሳያነት የአዲስ አበባ እሳትና ድንገተኛ አደጋዎችን ማየት እንችላለን። ከተቃጠለ በኋላ የሚደርስ አካል ነው ሜቢ ለማጥፋት ሊሆን ይችላል የሚመጣው። ነገር ግን የመጨረሻ ግቡ እሱ አይሆንም። በዘላቂነት መሰራት ካለበት እሳት ሊፈጥሩ የሚችሉ ግንዛቤዎችን ወይም ደግሞ እሳት ሊፈጥሩ የሚችሉ ችግሮች የሚፈጠርበት መንገድ በዘላቂነት እንዲፈታ የማድረግ ተግባርን ይጠይቃል። የቤት ስራው ቀድሞ አልተሰራም። እሳት ሊፈጠር የሚችልባቸው መንገዶች ለማምከን የሚያስችል የቤት ስራ ገና ይቀረናል። ከዛ ባሻገር ግን ያው አስመርቋል። ጥሩ ነው፣ መልካም ነው። ነገር ግን በደንብ መሰራት ያለበት ይመስለኛል። 100 ምናምን ሰው አስመርቋል። ጥሩ ነው፣ እየጠነከረ ይሄዳል። ነገር ግን ከአሁን በፊት ያን ያክል ጭምር ባለመሰራቱ ምክንያት አሁንም እየባሰ ሄዷ ማለት ነው። ይታወቃል፣ የንግድ አካባቢ እኛ ጋር ምን ያክል ተደጋግፎ እንደቆመ የሚታወቅ ነው። አንዴ ሲመጣ ብዙ ነገር ያወድማል። ስለዚህ ቀደም ብሎ መሰራት ያለበት ስራ ለመሰራቱን ያሳያል። ከዛ ባሻገር ከንቲባዋ የሚሉት ነገር አለ። እነማን ናቸው እነዚያ አካላት? እሳቸው ካላወቁት እኔ ላውቅ አልችልም።
እሳቸው የፖሊስ ማቅሩ ያላቸው የሚመሩት እሳቸው ናቸው። የመረጃ ፍሰቱ ወደ እሳቸው እንጂ ወደ እኔ አይደለም የሚመጣው። ስለዚህ ችግሩ የተፈጠረበትን ሁኔታ መረጃ ጠንቅቀው የሚያቁት እነሱ መሆን ነበርባቸው። በግልጽ ነው ሊነገረን የሚገባው። ከዛ ባሻገር ደግሞ እዚህ ከተማ ላይ እኮ ምናልባት በህግ ማስከበር ዘመቻው ማግስት ቦምብ ተጥሎ ተገኘ ምናምን ሲባል ነበር። ማንንም ይጥለው ያንን ቦምብ ልክ እንደዛ ሁሉ አሁን እሳት ሆኗል። ከቦምቡ ባሻገር እሳት ፈንድቶ ወይም ደግሞ እንደሳት በቃ ጋይቶ የምትሰማው ነገር ነው እንደዚህ ተቃጠለ ሲባል መስማው። ስለዚህ ምንድነው ከባግራውንድ ያለው ነገር ምንድነው? ፖለቲካሊ ሞቲቬትድ ነው የሚሉ አካላትም አሉ። ፖለቲካውንስ ማን ነው ሊጫወት የሚፈልገው? ማንን አስወጥቶ ማን ነው መግባት የሚፈልገው? በንግድ አካባቢዎች ላይ በተለይ የሚለው ነገር በደንብ መመለስ ያለበት ይመስለኛል። ስለዚህ አንደኛ ከተማው በእርግጠኝነት ባለቤት እንዲኖረው በማድረግ መስራት ይገባል። የሚጠብቀው አካል በደንብ ሊጠብቀው ይገባል። ፖሊስ ኃላፊነቱን ሊወስድ ይገባል። የሚመለከተው አካል ዝግጁነቱ በቂ ሊሆን ይገባል። እንደዛ ወደሚል ሁኔታ ይሆን የመጨረሻ ሐሳብ እናርገው። ምርመራውን ውጤት በተወሰነ መልኩ አንሳና ያሉ ሐሳቦችን ጨምርበት። ምርመራ ወደዛ ከመሄዳችን በፊት ከኃይል አጠቃቀማችን ጋር አንዳንድ ጉድለቶችን ማንሳት ያለብን ይመስለኛል። ለምሳሌ 40 ሚሊዮን ቶን ነው አሁንም እንጨት የሚነደው እዚህ ሀገር ውስጥ በአመት። ይህ ህዝብ በቃ ፕራይመሪ የሆኑ የኃይል ምንጮች ላይ ነው ጥገኛ የሆነው። ለምሳሌ ግብርናው ላይ 38 ሚሊዮን ቶን ይሄ ውጋጅ የተረፈ ምርት ይባክናል፣ አጠቀም ሳንጠቀምበት ይባክናል ነው የሚባለው። እና የተሻሻሉ የኃይል አማራጮችን መጠቀም የሚል ሪኮመንዴሽን ማስቀመጥ አለብን። እሳት አደጋው ደግሞ አሁን የዚህ ዓመት ብቻ ሁነትም አይደለም። 2-3 ዓመት ስትሄድ ጠቅላይ ሚኒስትር አብይ ከመጡ በኋላ ከለውጡ በኋላም ራሱ ተደጋጋሚ ከባድ አደጋዎች ተከስተዋል። ሰሜን ተራሮች ፓርክ፣ ከዛ 2 ወር በፊት ደግሞ ባሌ ፓርክ፣ ባሌ ተራሮች፣ ከዛ ደግሞ አለፍ ስትል የከፋ ጥብቅ ደንም እንደዚሁ ወድሟል። አሁን አደጋው ማለት ነው እንደዚህ ከከተሞች ከሱቅም ምናምን አልፎ ወደ ከፋ ይሄድ ወደ ደኖችም መሸጋገሩን ይጠቅስልሃል ማለት ነው። ስለዚህ ይሄ ሊታሰብበት እንደሚገባ ነው። በደንብ በነገራችን ላይ እንትኑን አሁን ቀደም ሲል ያነሳለው አለ ፖለቲካሊ ሞቲቬትድ ነው ስትል የተለያየ መልክ አለው ፖለቲካሊ ሊገለጽ የሚችልበት። የዚህ ከተማ ነዋሪ የዚህ ሀገሪቱ ህዝብ በተለያየ መልኩ ሰላሙን እንዲያጣ ረብሻ ውስጥ ሆኖ እንዲኖር ሰላም እንዳይሰማው የማድረግ ተግባር ሊሆን ይችላል። ስለዚህ አሁንም መንግስት ዛሬ ነገ ሳይባል ነው ይሄ ነገር ነገ መስማት የለብንም። እንደዚህ አይነት ነገር ተቃጠለ የከሌተዋ ተቃጠለ ሲባል መስማት የለብንም። ከዛ ባሻገር ስንት ለፍተው ያከበቱትን ሀብት ነው የሚያጡት። በዛው ልክ ችግር እየፈጠርክ ነው የምትሄደው ማለት ነው። ኢኮኖሚ ክራይሱም ቀላል አይደለም። ስለዚህ መፍትሄ ያስፈልጋል። ያው ከኃይል አጠቃቀም ጋር የተያዘ ምክንያት ነው ሁሌ የሚጠቀሰው ብሎ ይዘላል። አዎ በእርግጥ እንደውም አንድ ቦታ ላይ ሄድ መለስ የሚለው የመብራት ሁኔታም አደጋ ፈጥሯል ይላል። ምክንያቱም ለኩሰህ የምትረሳቸው ነገሮች አሉ። እየሰራህ ይጠፋል፣ በዛው ትረሳለህ፣ ትወጣለህ፣ ማታ ስትመጣ ግለቱ ጨምሮ እሳት ሊፈጥር ይችላል። እና እሱንም ነገር እንደ ምክንያት ያነሳሉ። ወደ አዲስ አበባ መጽሔት እንሂድ። እዛ ጋር ደግሞ የሰሞነኛ ጥር መግቢያ አካባቢ የነበረውን ሁነት ተንተርሶ አንድ ጽሑፍ ይዞ ይወጣል። ታዳጊ የሚሹ የአዲስ አበባ ቅርሶች ብሎ ያነሳል። እና ታዳጊ ያጡት ነው እንዲያው የሚለው አዲስ አበባ ውስጥ ያሉ ታሪካዊ ቅርሶች፣ ቤቶች በምን ያህል አደጋ ውስጥ እንዳሉ እየፈረሱ እንደሆነ ሀይ ባይ እንዳጡ የሚያሳይ ነገር ነው። ወይ አዲስ አበባ ለማሳየት ሞክረው ይሆን ካንተን ጀምር። ጀሚል ይርጋ ሁለት ጽሁፎች ነው ያበረከተው፣ እንዲሁም ማድነቅ እፈልጋለሁ። ፖለቲካችን ታሪክ ላይ የተቸነከረ ነው ብሎ በሌላ ጎንም በሌላ አንግል ፖለቲካችን እንድትዳስስ የሚረዳ አንድ ጽሁፍም እዛው አስነብቦናል። ከዛ በተጨማሪ ደግሞ ይሄ ተከላካይ ወጡት ጠባቂ ያጡት የአዲስ አበባ ቤቶች የሚልም ጽሁፍ ነው አሁን ዛሬ የምናነሳውን ያበረከታል። እና ቴንኪዩ ማለት ፈልጋለሁ። ምንድን ነው እውነቱን ነው። አሁን ሰሞኑ ራሱ ከወር በፊት እኮ አንድ ትልቅ ቅርስ የአዲስ አበባ አይን የሆነ ቤት ፈርሷል። እዚህ 6 ኪሎ አካባቢ የደጃዝማች አሰፋ ከበደ ቤት ማለት እና በሱ አነሳሽነትም ይመስላል ይሄ ያልታየውን አንግል በደንብ አውጥቶ ለማሳየት የሞከረው እና አንዳንድ ነባር የአዲስ አበባ ልጆችን ወይም ነዋሪዎችን ያነጋግራል። በየአካባቢው ምንም በቃ ባለቤት አልባ እስክትመስል ከተማዋ ይላል። ቅርሶቹ ተመልካች እስኪያጡ ድረስ ወይም ጠባቂ እስኪያጡ ድረስ በሚገርም ሁኔታ ኢኮኖሚያዊ ፋይዳ እንዳላቸው ራሱ እየታወቀ ይላል እኮ እንጀራ መፍጠር እየቻሉ ብዙዎች ማጉረስ እየቻሉ ነው እነዚህ ቤቶች እየወደሙ ያሉት ይላል። የቱሪዝም መሆን ይችላሉ፣ ሌላም አማራጭ የእንጀራ መንገድ መሆን ይችላሉ። ለምሳሌ አሁን ዱባይ ብትሄድ የዱባይ የ70 ዓመት ነው የ50 ዓመት ታሪክ ነው ያላት እና ኦልድ ሲቲው እንዳለ ሳይነካ ነው አዲስ ከተማ የሰሩት ነው የሚሉ እና ሌሎች አካባቢዎችም እንደዚህ ከተማ ቀለም አለው ማለት ራሱን የቻለ ይሄ ሞደርናይዜሽን ሲመጣ
ዝም ብለህ አይደለም ያለውን ያጠፋ አይደለም ምትገነባውና በነበረው ላይ ነው ምትቀጥለውና እሱ ነገር እንደማይታይ በደንብ አርጎ ነው ያስመለከታ መልክ ማሳጣት ይላል እንዲያውም የአዲስ አበባ መልክ ማሳጣታ በግድ ከቀድሞ አመራር ጋር ወይ ከቀድሞ ፖለቲካ ስርዓት ጋር ከቀድሞ ታሪክ ጋር የሚገናኙ ነገሮች ናቸው ታሪክ ነው እኮ ይሄ ምል ከተሞች በጊዜ ሂደት ነው እየተገነቡ የሚመጡት ስለዚህ የትናንትናውን ያጠፋ ያወደምክ ነው ዛሬ እንደ አዲስ አበባ ምንድነች ብሎ አሁን የልጅ ልጆቻችን ሲጠይቁ ምን አይነት መልስ ነው የሚሰጠው የሚለውን ጥያቄ ትልቁን ጥያቄ ነው ጥሎም ያልፉትና በጣም ቸልተኝነት ያለበት ሆን ተብሎ የሚፈጸም ስራ ነው የሚለው እንደው ያው ትክክል ሆን ተብሎ የሚፈጸም በመራር ደረጃ ራሱ ቅርስ ያለም ይሆንም አይመስላቸውም ዝም ብሎ አሮጌ ነገር ብቻ እንደሆነ አድርገው ነው የሚያስቡት ወይ አዲስ አበባ በደንብ አይቶታል ያለውን ችግር ማለት ነው ከተማዋን ከታሪኳ ለመነጠል ጭምር የሚደረግ ነው አመራሩ መዋቅሩ ያወቀው ነው የሚፈጸመው እንደውም እኮ አሁን እኮኛኮ በተለይ ስለ ቅርስ ጉዳይ ይገዳቸዋል የሚሉ ሰዎች ስለ ኪነ ጥበብ የሚጨነቁ ሰዎች ናቸው የኪነ ጥበብ አካል የሆኑ ሰዎች ናቸው ምንላቸው ጭምር ራሱ ኃላፊነት ይዘው ነው ቅርሶች ሲፈርሱ የነበረው ባለፈው አመት እነ ፕሮፌሰር ነብዩ ባየ በነበሩበት ጊዜ የተፈጠረውን ችግር እናውቃለን ነሰርጸ ምን ያክል ወደ ፈረንሳይ አካባቢ ተፈጥሮ የነበረውን ችግር ለማርገብ ሲጥሩ እንደነበረ እናውቃለን እነዚህ አካላት ባስተዳደሩ ዙሪያ ጭምር ባሉበት ጊዜ ነው የሚፈርሱት እነዚህ ነገሮች አንደኛ የታሪክ አሻራ ለማጥፋት ሊሆን ይችላል ይሄ ግን ሁሉም የሚጋራው ሁሉ የሁሉም ማህበረሰብ የሆነ ቅርስ ስለሆነ የትም ሊያደርስ አይችልም ቅርሶችን መጠበቅና መንከባከቡ የራሳችንን የታሪክ ከታሪካችን ካሻራችን የተናጠለ ማንነት እንዳይኖርን ለማድረግ ነው እንጂ የሚያስችልን አጥፍተን ልንዘልቁ አንችልም ስለዚህ አሁን በአመራሩ ዕውቅና ጭምር የሚፈጸሙ ናቸው ከዛ ባሻገር በቅርስነት ተመዝግበው ከተማ አስተዳደሩ ይዟቸው የተደራጀ መረጃ ያለው ሰነድ ሆኖ ወይ ደግሞ ቅርስ ሆኖ ነው የሚፈርሰው ይሄ ደግሞ ሲፈርስ አይ እንደዚህ አይነት በቅርስነት መመዝገቡና አናውቅም የሚል ነገሮች ይመጣሉ ከዛ ባሻገር ከባለቤትነት ጋር በተያያዘ ያሉ ችግሮችም እንደዚሁ ለመፍረሱ ሲሆኑ እንመለከታለን በተለይ ይሄንኛው ኪራይ ቤቶች የሚባለው የሰጠውን ቤት እንኳን ማያቅ ድርጅት አለ ደማ ማን እንደያዘው ቤቱን እንኳን ማያቅ ማለት ነው በሱ ስር ይሆኑ በርካታ ጥንታዊ ቅርሶች አሉ እነሱ ጭምር ናቸው የሚፈርሱት እንግዲህ የአዲስ አበባ ቅርስ በተለይ አሁን ብዙውን ጊዜ ከከተማው መስረት ሀገር ተያይዞ የነበሩ የጥንት ለሀገሪቷ ትልቅ አበርክቶ የነበራቸው ሰዎች ጥንታዊ ቤቶች ምናምን ናቸው ቅርሶቹ ብዙሃኑ ግን ግንዛቤ የለም ምን ያክል አሁን እነዛ የቅርስነት ደረጃ ባህሪ ያላቸው የሚለውንም ጭምር ራሱ እንትን አይደል እና አብዛኛው አሁን በተለይ ከዚህ ከቅርስ ጋር በተያያዘ ያለው ችግር በአመራሩ ጭምር የሚመራ የሚፈጸም የተለየ ተልእኮ ያለው ነው የሚመስለው እኔ አላዛር እንደውም ግንዛቤ የለውም የሚለውን ቻሌንጅ ላደርግ ፈልጋለሁ ማለት ለምንድን ነው ግንዛቤ ያልኖረው ሆን ተብሎ አይደለም ወይ ግንዛቤ እንዳይፈጠርም እኮ ሲሰራ ኖሮ አለ እኮ ማለት አሁን ለምሳሌ በአዲስ አበባ ባህልና ቱሪዝም ቢሮ የተመዘገቡ በርካታ ቤቶች አሉ አራዳ ክፍለ ከተማ ወደዚህ ወደ ለደታ መልሶ ማልማት አካባቢ የነበሩ ቤቶች ብዙ የተያዙ ነበሩ ግን ለምሳሌ ሰሞኑን የፈረሰው የደጃጅ ቅድም ያለሳነው ወደ እቴገመንና አካባቢ የነበረው ላይ አዎ ስሜቱ ስታየው የፈረሰበት ስሜት ስታይ ሞቲቭ ይታያል ለምሳሌ ጠዋት ድንገት ስንመጣ በፖሊስ ተከቦ አገኘ ነው ይላሉ እየፈረሰ እንደሆነ መረጃው ስለደረሰን ቦታው ሄደን አይ መፍረስ አይችልም ብለን ማንንም ሰው መግባት አይችልም ተዛዙ የመጣው ከላይ ነው ይሄ ቤት መፍረስ አለበት እስከማታ ድረስ አፍርሳችሁ ጠብቁ ነው የተባለው ነው ያሉት እኮ የክፍለ ከተማው እኮ የቅርስ ጥበቃ ቢሮ ኃላፊውና ምክትል ኃላፊው በተገኙበት እኮ ነው የፈረሰው እኮ እንደ ትላንትና ጣሪያው ሲነቀል እኮ ሄደዋል የበላይ ተዛዝ ነው የተባሉት እነዚህ ሰዎች ምን ማድረግ ይችላሉ ይሄ የቅርስ ጥበቃውና ይሄ የኪነ ጥበብ ቢሮ ራሱን የቻለ ወታደርና ጦር ከሌለው ምን ማድረግ ይችላል? ምንም ማድረግ አትችልም። ፕሮፌሰር መስፍን እኮ እንዳሉት ነው መክሸፍ እሱን ኮት ማድረግ ፈልጋለሁ። ያደኩበት ሰፈር ስሙ ተለውጧል የኖርኩበት ከተማ እንደዛው ተለውጧል ያስተማርኩበት የተማርኩበት ዩኒቨርሲቲ ስሙ ተለውጧል አሉ። አኔ እንግዲህ መጨረሻ ላይ ምን እንዳሉ ታውቃለህ በሌለ ተፈራ አድጌ በሌለ ሀገር ኖሬ በሌለ ዩኒቨርሲቲ ተምሬ አስተምሬ በሌለ ሀገር የኖርኩ ሰው ነኝ ማለት ነው ነው ያሉት። እኔ አይደንቲቲንም ነው የሚያሳጡ እኮ ማንነትን ነው የሚነጥቁ። እሺ አይ ከዚህ ከቤቶችም በላይ አሁን እኮ ሐውልትም ጭምር አንድ ከተማ ላይ እኮ የፈረሰበት ሀገር ላይ ነው ያለነው እኮ የራስ መኮንን ሐውልት ሀረር ላይ እንደዚህ እንደምታውት እኮ ነው የወደመው በህግ ወጦች እና ከባድ ነው አሁን ያለንበት ሁኔታ ከባድ ነው። ትክክል ከግንዛቤ ጋር በተያያዘ ያነሳው ወይ አዲስ አበባ መጽሔት በደንብ ያነሳዋል ቅርስ እንኳን አዲስ አበባ ላይ የመኖሩ ያክል የማይቆረቁራቸው እንዳሉ ያነሳል። ቅርስ ነው ወይ አሁን አንድም ቤት ምናምን ሲያዩት እንደ ይሄ ቅርስ ያን ያክል ቤት ነው ይሏል ቅርስን በላሊበላና ባክሱም ደረጃ የማሰብ ነገሮች እንዳሉ ጭምር ያነሳል።
ነገር ግን የማህበረሰቡን ያንኖር ሁኔታውን በደንብ ሊንጸባረቅ የሚችልባቸው ከተማው ከዚህ ተነስተ እዚህ የደረሰበትን ሁኔታ ሊያሳይ የሚችል ብዙ ነገር ነው የጠፋው። ከ400 በላይ 477 ምናምን አካባቢ ነው እንደ ቅርስ ተመዝግቦ የሚገኘው። ከ1982 ጀምሮ የተመዘገቡ ቅርሶች አሉ። ከነዚህ ውስጥ ምናልባት በጣም 12% ያህሉ በግለሰቦች የሚገኙ ናቸው። ነገር ግን በመንግስት ውቅና ኖሮት ተሰንዶ መንግስት ራሱ ያደረጃው አካል ነው እንግዲህ የባህል ኪነጥበብ ምናምን የሚለው ማለት ነው የከተማ አስተዳደሩ ላይ ያለው። ነገር ግን እነሱ ሰንደው ያስቀመጡትን በቅርስነት የመዘገቡትን ጭምር ነው አስተዳደሩ የሚያፈርሰው። ካስተዳደሩ እውቅና ወጪ እዚህ ከተማ ላይ የሚፈጸም ካለ ምናልባት እንግዲህ ሌላ ከልንነጋገር እንችላለን። አስተዳደሩ ሳይወቀው የሚፈርስ ቤትም ሆነ ምንም የለም። እንደኛኮ እዚህኮ ምናልባት ፒያሳ አካባቢ ያለ ቲያትር ቤት ለማፍረስ ምን ያክል ሩጫ እንደነበረ ሜጋንፊን እናስተውሳለን። ስንት ቆቆ ተብሎ እንደ ቆመና በተወሰነ መልኩ ፈርሶ ባንድ ሳይድ ችግር ተፈጥሮ እንደነበር እናስተውሳለን። ስለዚህ አሁን የነራስ ካሳን ሰፈርን አፍርሰ ትውልዱ ራሱ ማንነቱን እንዳያቅ ያደረክ እንዴት እስከ መቼ ድረስ ሊዘለቅ እንደሚችል አላቅም። ከዛ ባሻገር ግን ቅርስን የአንድ አካል አድርጎ የመመልከት አባዜ እዚህ ሀገር ላይ በጣም ተጠናውቶናል። ወይ ከሆነ አካል ጋር አፊሊየት አድርጎ ማየት ነው፣ ወይ ደግሞ እንደዚህ እንደሚባለው ፖለቲካው ኤክስፕሬስ ያደርገው እንደነበረው ከድሮ ስርዓት ጋር ያይዞ የማየት ነገር ነው። ነገር ግን ከዛ ሐሳቤ መውጣት አለብን። ለዛሬ ለደረስንበት ደረጃ ቅርሶቻችን ናቸው መታያ ሊሆኑን የሚችሉን ገጾች። አሁንም ትኩረት በደንብ የሚያሻው ነው። አዲስ ወይ አዲስ አበባ መጽሔት በደንብ አይድርጎ አይቶታል። አዎ እንደ መጠቀስ ያለበት አሁን ክቡር ጠቅላይ ሚኒስትር አብይ አህመድ የሚመሰገን ስራዎችን ሰርተዋል። ለምሳሌ ቅርስ ጥበቃና ለባህልና ቱሪዝም የሰጡትን ትኩረት ተመልከተው። እንግዲህ እሳቸው በሚመሩት ሀገር ነው እንግዲህ ይሄ እየሆነ ያለው። እንደዚህ ኢንፈሳይዝ የሚያደርግ ለቱሪዝም፣ ለባህል፣ ለቅርስ ጥበቃ መሪ እያለ የምኒልክን የግብር አዳራሽ ያደሰ መሪ እያለ ቤተ መንግስቱ እንዴት እንዳሳመሩት እያየን በእሳቸው በሚገዟት ሀገር ላይ እንደዚህ አይነት ህገወጥነት ሲፈጸም ዝም ማለት ተቃርኖ እንዴት እንታስታርቆም አችልም። ከባድ ነው። በነገራችን ላይ በሽብርተኝነት ጭምር ራሱ ከፍ ሲል እኮ በሽብርተኝነት የሚያስጠይቅ ነው። እና የእሳይስ እኮ ምንም አልሰራም ከዚህ በላይ አይደል እንዴ? አዎ፣ የማህበረሰቡን አሻራ የሚያሳዩ ማንነቱ የሚገለጥባቸውን ታሪኮች ነው ያጠፉት። ስለዚህ አሁንም እንደዚህ አይነት ፈር እያያዘ ስለሆነ ሊቆም ይላል። ብዙ ተሞክሮች አሉ በዓለም አቀፍ ደረጃ ቅርስና ዘመናዊነት ወይም ደግሞ ልማት አብሮ መሄድ እንደሚቻል ያሳዩ ብዙ የዓለም ሀገራት አሉ። የእስያ ሀገራትን ማንሳት ይቻላል፣ የአውሮፓ ሀገራትን ማንሳት ይቻላል። እነ ጀርመን ለዚህ ምሳሌ ናቸው። እና ከዛ ተሞክሮ እንዴት መውሰድ ይቻላል? አዲስ አበባ መሬት ጠቦን ነው ወይ? ገና ስንት ክፍት ቦታ ባለበት ይሄ ኢንሳይክሎፒዲያ ምናምን ደድሮት የጻፉበት ቡና እየጠጡ የጻፉበት ቤት ውስጥ ገብተ ቡና የምጠጣባት ቤት አለች ይሏሉ። አዎ፣ ወይ አዲስ አበባ ነው ይህን ጽሁፍ ያስመለከተን። ሌሎች ጉዳዮችንም ይዟል፣ መመልከት ትችላላችሁ። ቅዳሜ ዕለት ነው ለንባብ የበቃችሁ። አፍታ ቆይታ እንውሰድና ተመልሰን እንገናኛለን።